ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ ፕራይም ወቅታዊ ተጀምሯል። የዛሬው ፕራይም ወቅታዊ ፕሮግራማችን በትምህርት ጉዳይ ላይ ያተኩራል። በተለይም በኦሮሚያ ክልል ያለው የትምህርት ጥራት እንዲሁም ተደራሽነትና የ2015 የትምህርት ዘመን ዝግጅትን እንመለከታለን። በዚህ ላይ እንግዳ ጋብዘናል። እንግዳችን በምክትል ቢሮ ኃላፊ ደረጃ የኦሮሚያ ትምህርት ቢሮ አማካሪ አቶ ኤፍሬም ተሰማን እዚህ ጋብዘናል። ጥሪያችንን አክብረው ስቱዲያችን ስለተገኙ እንኳን ደህና መጡ። በተመልካቾቻችን ስም እናመሰግናለን። እኔም እጅግ በጣም አመሰግናለሁ። መልካም ተመልካቾች፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዘናል። እንግዲህ እንደሚታወቀው ባለፉት 2 ዓመታት የትምህርት ዘርፉ በተለያዩ ተግዳሮቶች ውስጥ ማለፉ ይታወሳል። በተለይ መጀመሪያ አካባቢ የኮቪድ ወረርሽኝ ነበር። በመቀጠል ደግሞ በሀገሪቱ ውስጥ በነበረው የጸጥታ ችግር ምክንያት የትምህርት ዘርፉ መሰናክሎች እንደገጠሙት ይታወቃል። በዛም ምክንያት መደበኛው የትምህርት መጀመሪያና መጨረሻ ተስተጓጉሎ ነበረ። እንግዲህ በቀጣዩ በ2015 የተሻለ ጊዜ ይሆናል ብለን ተስፋ እናደርጋለን። እንደ አጠቃላይ እስቲ የኦሮሚያ ክልል ለ2015 የትምህርት ዘመን ያደረገው ዝግጅት ምን ይመስላል ከሚለውን ጀምር። እሺ፣ እጅግ በጣም አመሰግናለሁኝ። አንቺም እንዳነሳሽው ያለ ትምህርት አንድ ሀገር ምንም እቅድ ማቀድ አይችልም። በተለይ ደግሞ ኢትዮጵያ በቅርብ ዓመታት ውስጥ የብልጽግና ግብን እንደ ግብ ይዛ ተነስታለችና የዚህን ግብ ዓላማ ለማሳካት ትልቁ መሳሪያ ትምህርት ነው። የትኛውም የማህበረሰብ እድገት ትምህርት ስለሚፈልግ በትምህርት ላይም ትኩረት ተደርጎ እየተሰራ ነው። በኦሮሚያ ክልል ብዙ ስራዎች ውስጥ ነው ያለ ነው። ብዙ ኢኒሼቲቮችን ይዘን እንግዲህ በሚቀጥለው የትምህርት ዘመን ብዙ ዝግጅቶችን አድርገናል። በተለይ ደግሞ መደበኛ የትምህርት ስርዓቱ እንዳለ ሆኖ ተጨማሪ ኢኒሼቲቮችን የትኩረት አቅጣጫዎችን ይዘን እየሰራን ነው። አንደኛው ዝግጅት የቅድመ አንደኛ ደረጃ ትምህርት ላይ ነው የሚያተኩረው። ከዚህ በፊት በአገሪቱ የትምህርት ፖሊሲ መሰረት የቅድመ አንደኛ ደረጃ ትምህርት ላይ መንግስት ብዙም ትኩረት አልሰጠምና አሁን በአዲሱ ሮድ ማፕ ላይ የቅድመ አንደኛ ደረጃ ትምህርት ህጻናት ለ2 ዓመት ትምህርት ሳይጀምሩ እድሜያቸው 7 ዓመት ሞልቶ አንደኛ ክፍል ሳይገቡ የዝግጅት ጊዜ ማድረግ ስላለባቸው በቅድመ አንደኛ ደረጃ እድሜያቸው በ5 ሆኖ እንዲሁም ደግሞ የእድሜያቸው 6 ዓመት ሆኖ 2 ዓመት በትምህርት ውስጥ መቆየት አለባቸው። በዚህ ደረጃ ላይ ተማሪዎች አብሮ መዋልን፣ አብረው ከጓደኞቻቸው ከእድሜ እኩዮቻቸው ጋር መዋልን፣ አብሮ መጫወትን፣ መዋደድን፣ አብሮ መስራትን የሚለምዱበት ነው። በዚህ ተጨማሪ ደግሞ ፊደልን የሚለዩበት ስክሪፕቶ ይዘው ወረቀት ላይ መጻፍን፣ መስመር ማበጀትን የሚለምዱበትና ከዛም አልፎ ደግሞ ቃላትን፣ አረፍተ ነገርን መፍጠር የሚችሉበት ደረጃ ላይ እንዲደርሱ ነው ዓላማ አድርጎ የቅድመ አንደኛ ደረጃ ትምህርት የሚያተኩረውና ከዚህ አንጻር አምና መንግስት ትኩረት አድርጎበት ወደ 3000 ቅድመ አንደኛ ደረጃ ትምህርት ቤቶችን በቡኡሮቦሩ ፕሮጀክት ስም 3000 አቅደን 3377 ቅድመ አንደኛ ደረጃ ትምህርት ወይም ቡኡሮቦሮዎችን ገንብተናል። እነኚህ ትምህርት ቤቶች በአጠቃላይ በትምህርት ደጋፊዎች ስቴክሆልደሮች ነው። በክልሉ ያሉ ባለሀብቶች እንዲሁም ደግሞ ውጭ ሀገርም ሀገር ውስጥም ያሉ ግለሰቦች በተቧድነው ደግሞ የተለያዩ ቡድኖች፣ የማህበረሰብ አገልግሎት ሴክተሮች እና ኤንጂኦዎችም እንዲሁ ሎካል ኢንተርናሽናል ኤንጂኦዎች ተባብረው እንዲሰሩ ነው ቅስቀሳ ሲደረግ የነበረው እና ዘንድሮም ያው ቀጥሎበት ወደ 6000 ቡኡሮቦሮችን ገንብተን ፋሲሊቲ አሟልተን ተማሪዎችን ተቀብለን ለማስተማር ነው እንግዲህ ያደረግ ነው። እስካሁን እስከ ባለፈው ሐሙስ በየሳምንቱ ነው መረጃውን የምንሰበስበውና ከወደ 4000 የሚጠጉ ቡኡሮቦሮዎች
መሬት ተቀብለው የግንባታ ስራውን ጀምረዋል። የቀረውን እንግዲህ በዚህ ባጭር ጊዜ ውስጥ የሚጀምሩ አሉ። የተጀመረውም ደግሞ እያለቀ ያለም አለ። እነኚህ ላይ ነው ትኩረታችን ነው። እንዲሁ እንዳጠቃላይ እስቲ አሁን በዚህ ወቅት የክልሉ የትምህርት ተደራሽነት ምን ደረጃ ላይ ይገኛል? እንግዲህ ተደራሽነት በ2014 የትምህርት ዘመን ወደ 10.6 ሚሊዮን ተማሪዎችን ተቀብለን 21 ሺህ አካባቢ በሚሆኑ ትምህርት ቤቶች ላይ በ240 ሺህ መምህራን ስናስተምር ነው የከረም ነው። በሚቀጥለው በ2015 እንደዚሁ እቅዳችን የሚያሳየው ወደ 11.3 ሚሊዮን ተማሪዎችን ተቀብለን ለማስተማር ነው። ተደራሽነቱን በመቶኛ ማስቀመጥ እንችላለን አይደል? የክልሉ አሁን የደረሰበት በርካታ የአንደኛ ደረጃም ሁለተኛ ደረጃም አዳሪ ትምህርት ቤቶችም ልዩ አዳሪ ትምህርት ቤቶችንም እየገነባ ነው እና ከዚህ አንጻር በዳታ ቢቀመጥ ምን ይመስላል? በመቶኛ ቢቀመጥ የትምህርት ተደራሽነት በአጠቃላይ በተለይ በአንደኛ ደረጃ ላይ ከአንደኛ ክፍል እስከ ስምንተኛ የሚያበረታታ ነው። ጥሩ ደረጃ ላይ ነው ያለው። ተደራሽነት እጥረት የነበረበት አንደኛ በሁለተኛ ደረጃ ትምህርት ቤቶች፣ ሁለተኛ ደግሞ ቅድመ አንደኛ ደረጃ ትምህርት ቤቶች ላይ ችግር ነበሩ። በሁለተኛ ደረጃው ላይ የወሰድነው እርምጃ በተለይ 2010 ላይ ህዝቡ የሚጠይቃቸው ጥያቄዎች ስለነበሩ የክልሉ የትምህርት ችግር ምንድነው የሚለውን ጥናት ተደርጎ ነበር። ለዚህም ስትራቴጂክ ቲም አቋቁመን በስትራቴጂክ ቲሙ ያገኘነው መረጃ የሁለተኛ ደረጃ ትምህርት ተደራሽነት ጥያቄ ውስጥ እንደነበረ፣ ይሄንንም ሐሳብ ደግሞ ለክልሉ መንግስት አቅርበን ተቀባይነት አግኝቶ በተለይ በ2013 የፊስካል ይር የበጀት ዘመን ወደ 6 ቢሊዮን የሚጠጋ ብር ተመድቦ 100 ሁለተኛ ደረጃ ትምህርት ቤቶችን ኢፋቦሩ የሚባሉ ትምህርት ቤቶችን በዛውም ደግሞ ከጥራት ጋር የተገናኘ ጉዳይን መልስ እንዲሰጥ ደግሞ የልዩ አዳሪ ትምህርት ቤቶችን ገንብተን በ2014 ወደ ስራ ገብተው ሁሉም ሲያስተምሩ ነው የነበረውና ይሄ ያ የተደራሽነትን ጥያቄ እንዲመለስ ነው። የፕሪ ፕራይመሪ ወይም ደግሞ ቅድመ አንደኛ ደረጃን ደግሞ በ3377 ትምህርት ቤቶችን ገንብተናል። የክልሉ ትምህርት ቢሮ ደግሞ ለዚህ የሚበቁ መምህራንን አሰልጥኖ አዘጋጅቷል። እነኚህ መምህራን በዲፕሎማ ተመርቀው ሲኦሲ ወይም ደግሞ የሙያ ብቃት ማረጋገጫ ፈተናን ወስደው ያለፉ ሴት መምህራን ብቻ ተመልምለው ለሁለት ወራት በየመምህራን ኮሌጆቹ ተመለሰው የቻይልድ ፔዳጎጂ የሚባል ትምህርት ሰልጥነው እነሱ ተመድበው እየሰሩ ነው። ለሚቀጥለው ዓመት ይሄው እየተሰራ ነው። አሁን 3000 መምህራንን ወስደን በስልጠና ላይ ናቸው ለ6000 ቡሮቦሮዎች። በሚቀጥለው እነዚህ ሲመረቁ ደግሞ ሌላ 3000 ተቀብለን ለማስተማር ዝግጅቱን አጠናቀን በስራ ላይ ነን ማለት ነው። መልካም። ሌላኛው ያው የተለያዩ የዓለም ሀገራትም የሚስማሙበት ጥናቶችም የሚያሳዩት ልጆች በራሳቸው ቋንቋ መማራቸው የሚማሩት ትምህርት እንዲገባቸው፣ እንዲረዱ፣ እንዲገነዘቡ እንደሚያስችል ያው ይሄ የአደባባይ ሀቅ ነው። በአፋን ኦሮሞ ማንበብ፣ መጻፍ፣ አስተካክሎ መጻፍ፣ መናገር የመሳሰሉት ላይ ከሚሰራው የትምህርት ስራ ጋር በተያያዘ ምን ደረጃ ላይ ይገኛል? አሁን ለምሳሌ የሃይ ስኩል ተማሪዎች ኮሌጅም ተምረው ወጥተው የሚጽፏቸው አንዳንድ ግድፈቶች ይታያሉና ከዚህ አንጻር ምንድን ነው ያደረጋችሁ ጥናት አለ? ጥናቱ ምን ያሳያል? በጣም ጥሩ ጥያቄ ነው። ቅድም ያነሳውትን ጥናት እና ምርምር የኦሮሚያ ትምህርት ቢሮ እንዲሰራም ያደረገው ይሄ ጉዳይ ነው። ህዝቡ ጋር የትምህርት ጥራት ጉዳይ የሁለት አስርት ዓመታትን ያስቆጠረ ጉዳይ ነው። ትምህርት ጥራቱ ጥያቄ ውስጥ ነበር እና የኦሮሚያ ትምህርት ቢሮ ይሄንን መልስ ለመመለስ በሚያደርገው ስራ ነው ወደ ጥናትና ምርምሩ የገባውና ለዚህም ደግሞ ስትራቴጂክ ቲም ተፈጥሯል።
ይሄንን ጉዳይ ብቻ የሚሰራ የሆነ ቡድን በየጊዜው ጥናታቸውን ለማኔጅመንት ያቀርባሉ። ማኔጅመንት ጋር ድቤት አድርገው መሻሻል ያለባቸውን ጉዳዮች እያሻሻሉ ይሄዳሉ እና ይሄ የመጻፍ ማንበብ ክህሎት እጥረት ጉዳይ በአጠቃላይ ደግሞ የትምህርት ጥራት ጉዳይ ከፍተኛ ጥያቄ ነበረው በክልላችን እና ይሄንን ለመመለስ የተወሰኑ እርምጃዎችን ወስደናል። አንደኛው በተለይ ተማሪዎች በታችኛው የትምህርት ደረጃ ላይ ማንበብና መጻፍን በደንብ ከያዙ ከፍ ያሉ ሲሄዱ ራሳቸውን የመርዳት ሁኔታ አለና ከአንደኛ እስከ አራተኛ ክፍል ያሉ ተማሪዎች ማንበብና መጻፍ እንዲችሉ የተሻሉ መምህራን በትምህርት ቤቶቹ ጥሩ መምህራን በባህሪያቸው በስራት ጋታቸው የተመረጡ መምህራን ወደ ታች ወርዶ እንዲያስተምሩ ነው ያደረግነው። ሁለተኛው እርምጃችን ሰልፍ ኮንቴይንድ የሚባል ነበረ። ከዚህ በፊት የሰልፍ ኮንቴይንድ ተማሪዎች መምህራን ሁሉንም ትምህርት ባንደኛ ክፍል ውስጥ የማስተማር ግን በመምህራን ማሰልጠኛ ኮሌጆቻችን ደግሞ በዚህ መሰረት አይደለም እናሰለጥናቸውና ይሄ ኮንፍሊክቲንግ የሆነ ጉዳይ ነው። ያንን ለማሻሻል ሰልፍ ኮንቴይንዱን አስቀርተን መምህራን ሰልጥነው በወጡባቸው በተቻለ መጠን ሁሉም ቦታ ላይ ቻል ይችላል ግን በተቻለ መጠን የሚፈቅዷቸውን ወይ ደግሞ የሰለጠኑባቸውን ትምህርት እንዲያስተምሩ አደረግ። ሌላኛው በተመሳሳይ ሁኔታ ያደረግነው ቢኖር መምህራን እንደምታውቁት ከ10ኛ ክፍል ወጥተው ነው በመምህርነት የሚሰለጥኑት የነበረው። ይሄም አንደኛ በመምህርነት ሊሰለጥኑ የሚገቡ ወጣቶች በእድሜያቸውም ገና ለጋ ናቸው። 15 16 አመታቸው ላይ ነው በመምህርነት ለመሰልጠን የሚገቡትና ይሄ አንደኛ የእድሜያቸው ጉዳይ፣ ሁለተኛ ደግሞ በትምህርት መዋቅር ውስጥ ቆይታቸው በትምህርት ዓለም መቆየታቸውን በጣም አጭር በመሆኑ ይሄ በትምህርት ጥራት ላይ እንቅፋት ፈጥሯል በሚል ከ2011 ጀምሮ በተለይ 12ኛ ክፍልን ያጠናቀቁትን ብቻ ነው ወስደን ስናሰለጥን የነበረው እና ውጤቱም በሰልጥነው ሲወጡ የሙያ ማረጋገጫ ፈተና ይሰጣል። እነዚህ 12ኛ ክፍል ጨርሰው ስልጠና የወሰዱት 100 በ100 ማለት እስከሚቻል ድረስ ፈተናውንም አልፈው ወደ መምህርነት ገብተዋልና እነኚህ እንግዲህ የመጀመሪያ እርምጃዎች ናቸው። ከዛ በኋላ በመምህራንም በስርዓተ ትምህርቱም ላይ ማሻሻያዎች ተደርጓል። መምህራን በኮንቲኒየስ ፕሮፌሽናል ዴቨሎፕመንት ውስጥ እንዲቆዩ ያንን እርስ በራሳቸው በጥናትና ምርምር ልምድ በመለዋወጥ በእንደዚህ ሁኔታ የሙያቸውን ብቃት እንዲያሻሽሉ ስራ ተሰርቷል። በዛም በተጨማሪ ደግሞ የሙያ ማረጋገጫ ፈተና ሳይወስዱ ወደ መምህርነት የገቡ መምህራን በየጊዜው ፈተና እየተፈተኑ ነበርና በእነዚህ እርምጃዎች ብዙውን ችግሮችን ለመቅረፍ ሙከራዎች ተደርገዋል። ስቲል አሁንም ብዙ መንገድ ይቀርናል ለመጓዝና የማሰልጠኛ ሞጁሎችንም ማሻሻል ስራዎች ነበሩ። አሁን ደግሞ ከሰርቲፊኬት ወደ ዲፕሎማ ይሄድ ነው። በዲግሪ ብቻ የማስተማር ሁኔታዎችን እያመቻቸን በመምህራን ማሰልጠኛ ኮሌጆቻችን በዲግሪ ደረጃ የሚሰለጥኑበትን ሁኔታ ሁሉ አዘጋጅተናል። አሁን ዘንድሮ በዚህ ፕሮግራም ውስጥ ተማሪዎችን እየተቀበልን ነው። ትምህርት ጥራት ጋር በተያያዘ ሁኔታ በቁቤ በራሳቸው ቋንቋ የመማር ጉዳይ ነስተሽለኝ ነበርና ይሄ አንቺም እንዳልሽው ሳይንቲፊክ ነው፣ ዓለም አቀፍ ሂዩማን ራይት ጉዳይ ነው። ዩኒስኮም በዓለም ደረጃ ይሄንን ነው ፕሮሞት የሚያደርገው። እንግዲህ በመሬት ላይ ያለው ፋክት በኦሮሚያ ክልል 1985 ነው የክልሉ ተማሪዎች በራሳቸው ቋንቋ በአፍ መፍቻ ቋንቋቸው መማር የጀመሩትና ይሄንን ጄነሬሽን የቁቤ ጄነሬሽን ነው የምንለው። የቁቤ ጄነሬሽን ምን ይመስላል ቢባል ህዝቡ የሚገመግመው ጉዳይ ነው። በራሱ ቋንቋ መማር ምንን አመጣ? የተመተ አሁን በተቃራኒ የሚረዱ ሰዎች አሉ። ምን ይላሉ?
በክልል ቋንቋ በእስከ 8ኛ ክፍል መማራቸው የእንግሊዝኛ ቋንቋቸውን ላይ ጫና ፈጥሯል የሚባል አይነት ንግግሮችም አሉ። አንደኛ ነገር አንድን ተማሪ ወደ ትምህርት ቤት የምንልከው ቋንቋ እንዲማር ሳይሆን በቋንቋ አስፈላጊውን ለህይወቱ የሚያስፈልገውን እውቀት ክህሎትና ባህሪ እንዲያመጣ ነው። እና በክልላችን በተማሪዎቻችን በራሳቸው ቋንቋ መማራቸው ከፍተኛ ምርታ ያሳየ በአገር ደረጃም መረጃዎች የሚያሳዩት የክልሉ የትምህርት ሁኔታ ጥሩ መሆኑ። ከዛ በፊት ግን ትምህርት ቤቶቻችን የትምህርት ኢንስቲትዩሽን ሳይሆኑ የፖለቲካ ኳስ መጫወቻ ቦታ ሄዶ በግቢ ውስጥ የትምህርት ቤት ግቢ ውስጥ ኳሱ ይወረወራል ሲበጠበጥ ነው የሚውለው። ይሄንን ሆነ ተብሎ ሲሰራ የነበረ በክልሉ ተማሪዎቹ በራሳቸው ቋንቋ መማራቸው ምን እንደሚያመጣ ስለሚታወቅ እንዲረባበሽና ውጤቱ የሚቀንስበት ሁኔታ ለማሳየት ሲሰራ እንደነበረ አመላካች ጉዳዮች አሉ። ግን አሁን ላለፉት 4-5 አመታት ይሄ ጉዳይ ሶልቭ ሆኗል። ትምህርት ቤት የትምህርት ማዋቅር ነው፣ የትምህርት የሚማሩበት ቦታ ነው። እና በአጠቃላይ የቁቤ ጄኔሬሽን ለአሁን ላለንበት ሁኔታ ያደረሰን ግብአት ነው ብለን ነው የምናምነው። ተማሪዎቹ ከቋንቋ ጋር ከመታገል ከእውቀት ከክህሎት ከባህሪ ጋር የሚታገሉበት በራሳቸው ቋንቋ ይረዳሉ። ያንን ቢሄቪየር ለማግኘት በጣም ቀላል ነበርና በአገር አቀፍ ፈተናዎችም ላይ የሚመጡ ውጤቶችን የምናየው በሪከርዶችንም የሚሻሻሉት በእነዚሁ በቁቤ ጄኔሬሽን በአፋን ኦሮሞ አፋቸውን ፈተው በዛው የተማሩ ልዩ የሚያስደንቁ ጄኔሬሽን ፈጥረናል። ይህንን ጄኔሬሽን በሌላ ጄኔሬሽን እያሳካን ነው። አሁንም ከነሱ በኋላ የሚመጣ የኢፈቦሩ ጄኔሬሽን ብለን ኢፈቦሩ ሁለተኛ ደረጃ ትምህርት ቤቶችን ከፍተናል። ያ ጄኔሬሽን ደግሞ ለክልሉም ይሁን ለኢትዮጵያ ልዩ ብርሃን የሚያበሩ ዜጎች እንዲሆኑ፣ ከዛ በኋላ ደግሞ ከቅድመ አንደኛ ደረጃ ላይ አሁን የጀመርነው ሌላ ጄኔሬሽን ሶስተኛ ጄኔሬሽን የጀመርነው የመሰረት ያገሪቱ መሰረት የሚጣልበት ጄኔሬሽን እንዲሆን ተስፋ የሚሆኑ ጄኔሬሽን ለመፍጠር ነው እየሰራ ነውና በተለይ የቋንቋ መማር በራስ ቋንቋ መማር ጉዳዩ ይሄንን ይመስላል በአጠቃላይ ለማለት ነው። እንግዲህ በተደራሽነት ደረጃ ሰፊ ስራዎች እንደ ሀገርም ተሰርተዋል፣ እንደ ኦሮሚያ ክልልም እንደ ሀገርም ተሰርተዋል። በርካታ ጥያቄዎች የሚነሱት ትምህርት ላይ ነው። በተለይ ከዚህ ከአንደኛ እስከ አራተኛ ወይም ፈርስት ሳይክል የሚባለው ላይ እየተሰሩ ያሉ ስራዎችን አንስተዋል። ከአምስተኛ ክፍል 6-8 እያለ ወደ ሁለተኛ ደረጃም ሲገባ ተማሪዎች ከክፍል ወደ ክፍል ያልፋሉ። ነገር ግን በተለያዩ የትምህርት አይነቶች የሚያመጧቸው ውጤቶች አማካይ ወይም ከግማሽ ያህል ወይም 50% አምጥተው የሚያልፉት በጣም ቁጥራቸው ዝቅተኛ ነው የሚሉ የተለያዩ መረጃዎች አሉ። የተለያዩ ጥናቶች ያመለክታሉ። እንደ ሂሳብ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ አፋን ኦሮሞ እንግሊዘኛንም ጨምሮ እና እዚህ ላይስ ምንድን ነው እየተደረገ ያለው እየተሰራ ያለው ስራ? አዎ እንግዲህ እንደሚታወቀው በአጠቃላይ በአገር ደረጃ ያለው ችግር የትምህርት ጥራት ጥያቄ ነው፣ ከፍተኛ ችግር እንዳለ ነው። ይህንንም ያመጣው የኤጁኬሽን ማሲፊኬሽን ፖሊሲ ነው። ብዙ ዜጋ ትምህርትን እንዲያገኝ እንጂ አስፈላጊው ጥራት ላይ ለማተኮር መንግስት ሳይወድ ቀርቷም አይደለም። ያንን ሰስፋይ ለማድረግ ግን ብዙ ኢንፑትስ ያስፈልጋሉ። ትልቁ ኢንፑት ኢንፍራስትራክቸር ነው። ትምህርት ቤቶችን በበቂ ደረጃ የግንባታው በዛ ውስጥ የሚገቡ ግብአቶች ሁሉ መሟላት አለባቸው። ከኮምፒውተር ጋር የተያያዘ የላቦራቶሪ እቃዎች፣ የሰለጠነ የሰው ኃይል፣ እነዚህ ግብአቶች ኢንፍራስትራክቸር በተለይ አንደኛው የግብአት ነው። ሁለተኛው ግብአት የመምህራን አይነት ነው። ምን አይነት መምህር ምን ያህል ሰልጥኖ መሰልጠን ብቻ ደግሞ አይደለም፣ ተነሳሽነቱስ ምንድነው የሚሉት በክፍል ውስጥ ያለው የተማሪ ብዛት ስንት ነው፣
መጽሐፍቶቹ ለእያንዳንዱ ተማሪ ምን ያህል ይደርሳል፣ ላይብረሪ አለ የለም ወይ፣ ኬሚካሎች በላቦራቶሪ ውስጥ ላቦራቶሪ ሊገነባ ይችላል፣ እዛ ውስጥ ኬሚካል አለ የለም ወይ። ይህንን ለማድረግ በተለይ በ2010 ላይ ጥናታችን የሚያሳየው በጥናቱ መሰረት የትምህርት ቤቶቻችንን ወደ ስታንዳርድ ለማምጣት ስታንዳርድ እንዲሟሉ ለማድረግ ያኔ ወደ 15000 እስከ 16000 ትምህርት ቤቶች ነበሩን። ወደ 65 ቢሊዮን ብር ነው የጠየቀን በሰዓቱ ማለት ነው። በዛን ጊዜ የኦሮሚያ የአጠቃላይ የክልሉ በጀት ወደ 50 ቢሊዮን የተሻገራል ነበር። ትምህርት መዋቅር ብቻ አገሪቷ ያስቀመጠችውን የትምህርት ቤቶች ስታንዳርድ ብቻ ለማሟላት 65 ቢሊዮን ነው። ይሄ ስታንዳርድ እናስተበቀለን ሲባል የደሞዝን የሚመለከት አይደለም፣ ኢንፍራስትራክቸሩን ብቻ ነው። ያ ከተሟላ አሁን የሚባለው የትምህርት ጥራት ጉዳይ ይመጣል ማለት ነው። ይሄንን ሐሳብ ለክልላችን ኮሙኒኬት አደረግን። ክልሉ አመነበታል፣ የክልሉ መንግስት በሰዓቱ አመነበት። ግን እንዴት አድርገን ይሄንን መልስ መመለስ እንችላለን የሚለው ስትራቴጂ ላይ ነው የገባ ነው ማለት ነው። አንደኛ ስትራቴጂ አሁን የቦርዲንግ ስኩል ብለን የጀመርነው 7 ቦርዲንግ ስኩሎች ነው። በአንድ አመት ገንብተን አስፈላጊውን ነገር አሟልተን ስቲል የሚቀሩ ነገሮች አሉ። 100% ተሟልቷል ማለት አይቻልም። ያቀርነው እቅድ አለ፣ ያንን ለማሟላት ጊዜ የሚፈልጉ ነገሮች አሉ እና ወደ ስራ የገባነው ሁሉንም ባንዴ መለወጥ ስለማይቻል ምናልባት ተማሪዎች ወደዚህ ትምህርት ቤት ለመግባት እንዲጓጉ ይሄንን ማሳመር ነበርብን። ጥሩ ሁኔታ ስታንዳርድ ላይ ማምጣት ነበርብን። አንደኛ ተማሪዎች ከአንደኛ ክፍል ሲጀምሩ እዛ ገባለው ብለው በአላማ በታርጌት እንዲማሩ፣ የትምህርት ቤት መዋቅርም ሁሉ ማህበረሰቡ ሁሉ ተማሪዎቻቸውን እዚህ ለማድረስ እንዲሰሩ፣ ወላጆችም ደግሞ ልጆቻቸው እዛ እንዲገቡላቸው፣ ሁሉም በውድድር ውስጥ ጤናማ ውድድር ውስጥ እንዲገቡ ለማድረግ ነው ያንን ያደረግነው። ከዛ መለስ ባለ ደግሞ በክልሉ ሁለተኛ ደረጃ ልዩ ሁለተኛ ደረጃ ትምህርት ቤቶችን አዋቅረናል። ክልሉ 21 ዞኖች አሏት፣ 19 የከተማ አስተዳደሮች አሉት። እያንዳንዳቸው ቢያንስ አንድ ልዩ ሁለተኛ ደረጃ ትምህርት ቤት እንዲያዋቅሩ አሰራር ተዘርግቶላቸዋል። በዛ መሰረት እስካሁን በ2013 ነው የጀመርነው ይሄንን 33 ልዩ ሁለተኛ ደረጃ ትምህርት ቤቶችን አዋቅረናል። በእነዚህ ትምህርት ቤቶች አሁን ሁሉም ወደ 11ኛ ክፍል ገብተዋል ማለት ነው። ከልዩ ቦርዲንግ ስኩል መለስ ባለ ሁኔታ አሰራራቸው ልዩነታቸው ምንድነው? መዋቅሩ ተመሳሳይ ነው። ፋሲሊቲ ልዩነት ሊኖራቸው ይችላል። የአንዳንድ ኢንፑቶች ሊስተካከል አይችልም። እንደየከተማው እንደየዞኑ ዝቅ ሊል ይችላል። ግን አሰራሩ፣ የተማሪ አመላመል፣ የመምህራን አመላመል የመሳሰሉት ነገሮች በተመሳሳይ ሁኔታ ላይ ነው እና ይህንን የክልሉ መንግስት በአንድ አመት 6 ቢሊዮን ብር ለትምህርት ብቻ በጅቶ ይሄ በኢትዮጵያ ታሪክ ውስጥ ተደርጎ አይታወቅም። 100 ሁለተኛ ደረጃ ትምህርት ቤት በዚህ ሀገር ውስጥ ተገንብቶ አይታወቅም። ምናልባት በ1990ዎቹ መጀመሪያ አጋማሽ ላይ በአጠቃላይ በኦሮሚያ 120 ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ብቻ ነበሩ። ይህንን በአንድ አመት መገንባት ማለት ነው። እና ከዛ እንግዲህ ብዙ የተማርናቸው ነገሮች አሉ። አንደኛ እንዴት በጥራት ፕሮጀክቶቻችንን የትምህርት ፕሮጀክቶችን መጨረስ እንደሚቻል በአጭር ጊዜ ውስጥ በተባለው ደረጃ እንዲሰራ ብዙ አስተምሮን ያለፈው ጉዳይ አለና እንግዲህ ይሄ ተደራሽነትን እንደዚሁም ደግሞ የትምህርት ጥራት ጉዳዮችን ባንዴ ኢንፑቱ እንደተባለው ትምህርት ቤቶቻችን ብዙ ነገሮች ይቀርዋቸዋል ያንን ሳስፋይ ለማድረግ ግን አሁን እያደረግን ያለው አንደኛ መንግስት በራሱ በኩል ይሄንን እያደረገ ነው። በሌላ በኩል ደግሞ ህዝቡ እንዲረባረብ ጥሪ ተደርጎለታል። ከመምህራን ጋር በተያያዘ ለምሳሌ የብቃት ችግር አለባቸው ብለው ተብሎ የሚነሱ አንዳንድ
ችግሮች አሉ። የብቃት ችግር ያለባቸውን መምህራን ብቃታቸውን እንዲያዳብሩ ለማድረግ ተለይተው የተለየ ስልጠናን መስጠት ያለባቸውን ችግር እንዲያሻሽሉ ከማድረግ አንጻር በዚህ አንግል የተሰራውን ነገር ነቅሰው ቢያወጡ። እንደ ሀገር ከ2004 ጀምሮ የሙያ ብቃት ማረጋገጫ ፈተናዎች እየተሰጡ ነው። የተለያዩ ፈተናዎች፣ አንደኛ ከመምህራን ኮሌጅ ሲወጡ ሲኦሲ የሚባል ይፈተናሉ። ያንን ያለፈ ብቻ ነው በኦሮሚያ ወደ መምህርነት መግባት የሚችለው። ያንን ፈተና ካላለፉ መምህር መሆን አይችሉም። በዚህ አንደኛ ከጅምሩ ችግሮችን ለመቅረፍ ሙከራ ይደረጋል። ሁለተኛ ወደ ስራ የተሰማሩት መምህራን ደግሞ የሙያ ማረጋገጫ ፈተናዎች አሉ፣ በየወቅቱ ይሰጣሉ። መምህራን በፍላጎታቸው ተዘጋጅተው መጥተው እንዲፈተኑ ይደረጋል። ይሄ 80% የጽሑፍ ፈተና ነው የሚፈተኑት፣ 20% ደግሞ የመምህራን ፖርትፎሊዮ በስራ ላይ ግምገማ የሚያደርጉት አለ። የሲፒዲ ወይም Continuous Professional Development ሪሰርቾች፣ የተለያዩ ጥናትና ምርምሮች ይሰራሉ። እነዛን ያጠቃለለ ከዛም ከ20% ውጤት ይወሰዳልና በዚህ መሰረት። ከዛ ውጪ ደግሞ PGDT Post Graduate Diploma for Teachers የሚል ፕሮግራም አለ በዲግሪ ደረጃ ለሚማሩ። እነኚህን ሲሰለጥኑ ነው ወደ መምህርነት የሚገቡት። እንግዲህ ይሄንንም ፈተና ተፈትነው ግን ያላለፉ ምን ይሆናሉ? ያላለፉት ለምሳሌ በስራ ላይ የተሰማሩት መምህራን እንደገና እንዲፈተኑ ይደረጋል። እንደገና ተፈትነው እንዲያሻሽሉ ካልቻሉ ሶስተኛ ጊዜ እንዲፈተኑ ይደረጋል። ይሄ እንግዲህ ሰርቲፊኬት ኢሹድ ይሆናል። ሰርቲፊኬት እንሰጣቸዋለን ላለፉት ማለት ነው። ምናልባት አሰራሩ ላይ ግድፈቶች ይኖራሉ፣ እዚህም እዛም የተለያዩ ነገሮች አሉ። ግን ፈተናው አላማው የመምህራን ሙያቸውን ሳይዘነጉ፣ ትምህርት በተፈጥሮ ዳይናሚክ ነው፣ ተለዋዋጭ ነው፣ ሳይንስ ይለዋወጣል፣ ከዛ ጋር እንዲሄዱ ነው። ሙያም የማስተማር ስልቱም ራሱ አፕዴትድ የሆነ በጥናትና ምርምር ላይ ተመርኩዞ እየተሻሻለ ነው የሚሄደውና እንዴት ክፍል ማኔጅ እንደሚያደርጉ፣ ክላስን እንዴት እንደሚያስተዳድሩ፣ እንዴት እንደሚይዙ፣ ትምህርትንም ደግሞ እንዴት ማቅረብ እንዳለባቸው የመሳሰሉ ጉዳዮች ላይ እንግዲህ ፈተናው አለ። በአጠቃላይ እንደ መረጃ የሚሆን የተፈተኑት በኦሮሚያ ደረጃ 191,977 ተፈትኗል በኦሮሚያ ላይ። ከዛ ውስጥ ያለፉት 71,065 ናቸው። ሰርቲፊኬት ደግሞ የሰጠናቸው ይህንን አልፈው ሰርቲፊኬት ፕሮዲውስ ማድረግ ተችሎ በእጃቸው ያለው 26,978 መምህራን ሰርቲፊኬት በእጃቸው ተደርሷል። እዚህ ላይ ምናልባት መምህራን ያለውን ችግር ያውቃሉ። እሺ፣ ተፈትኖ ያለፉትና ሶስቴም ተፈትኖ ያላለፉት ልዩነታቸው ምንድን ነው የሚል ጥያቄ አለ። እዚህ ላይ እየተስተካከለ ያለ ስራም አለ። ይሄንን ሰርቲፊኬሽን ጉዳይና የፖሊሲው ጉዳይ መምህር መቀጠል ያለበት መቀጠል የሌለበት ምን ይሆናል የሚለውን በትምህርት ሚኒስቴር በኩል እየተሰራበት ነው። ያ እንደደረሰን ወደ ስራ እንገባለን ማለት ነው። አላማው ግን አንድ ሰው ልክ ድራይቪንግ ላይሰንስ መኪና የሚነዳ ባለሙያ በየጊዜው ያሳድሳል ሄዶ። አንዴ በመምህርነት ተመርቅ ያለውና ለዘላለሙን አስተማሪ ነኝ ትምህርት ቤት ሄጄ ገብቼ ተኝቼ የሚል እንዳይኖር ነው። ሙያውን አፕዴት እንዲያደርግ ራሱን እንዲያሻሻል እንዲሄድ እንዲያነብ እርስ በራሳቸውም ደግሞ እንዲረዳዱና እንዲነቃቁ ለማድረግ ነው። ሰርቲፋይድ ካልሆነ ሌሎች ያደጉ ሀገራትም እንዲሁ በየአምስት ዓመቱ ሰርቲፋይ ያደርጋል፣ ካልሆነ ከመምህርነት ሙያ ውጪ ይወጣል። እና ይህንን ኢምፕሊመንት ለማድረግ ነው። በስተጀርባው ያለው ምንድን ነው? መምህራን እንዲነቃቁ፣ ለሙያቸው ክብር እንዲሰጡ እና ራሳቸውንም አፕዴት አድርገው ብቁ ዜጋ እንዲፈጥሩ በሚል ነው። እና በዛ በፈተናው ወይም ደግሞ የሙያ ብቃት ማረጋገጫው በተጨማሪ በየጊዜው የሚመዘኑባቸው የኮንቲኒየስ ፕሮፌሽናል ዴቨሎፕመንት ፕሮግራሞች ጥናትና ምርምርን የሚያደርጉበት አጫጭር ስልጠናዎችም ደግሞ
አለፍ አለፍ ብሎ ይኖራሉ። በእንግዲህ የመምህራን ቁጥር እጅግ ከፍተኛ ነው። በኦሮሚያ የሲቪል ሰርቫንቱ ግማሽ የኦሮሚያ መምህራን ናቸውና ባንድ ቦታ አምጥተው አስፈላጊው ነገር መደረግ ሲገባው የማይቻልበት ሁኔታ አለ። የሀገሪቱ የኢኮኖሚ ሁኔታ አለመፍቀድ ነገር አለ። ግን ቴክኖሎጂን ተጠቅሞ አሁን እየሰራናቸው ያለን ስራዎች እንደሚታወቀው ባለፉት ጊዜያት እንደ ሀገርም በክልሉም አንዳንድ ዞኖች በነበረው የጸጥታ ችግር ምክንያት ከትምህርት ገበታቸው የራቁ ተማሪዎች እንዳሉ ይታመናል። አሉም ፈተናም ያልወሰዱ ትምህርትም ያልተማሩ። ስለዚህ ለነሱ ምን ታስቧል የሚለው እስቲ እንመልከት። እንግዲህ ትምህርት ብቻ ሳይሆን የትኛውም ልማት የሰውም ልማት ይሁን የትኛውም ልማት ሰላምን ይፈልጋል። ሰላም በሌለበት ብዙ ነገር ያጥራል እና ትምህርት ቤቶቻችን በተለይ የሰላም ችግር ባሉባቸው አካባቢዎች እንቅፋት ገጥሞታል። የተፈጥሮ ችግር የተፈጠረባቸውም በድርቅ ምክንያትም እንዲሁ የተወሰኑ ትምህርት ቤቶቻችን ችግር ውስጥ ገብተው ነበር። ለምሳሌ በድርቅ ምክንያት ወደ 41 ትምህርት ቤቶች ወደ 12106 ተማሪዎች ተስተጓጉሏል ትምህርታቸው። በሰላም እጦትም እንዲሁ በሺ የሚቆጠሩ ትምህርት ቤቶች ችግር ውስጥ ነበሩ። ከዛ ወደ ሰላም ገብተው ትምህርት የጀመሩ አሁን በዚህ ክረምት ራሱ እየተማሩ ያሉ አካባቢዎች አሉ። ለምሳሌ ወደ ቆንዳላ ምዕራብ ወለጋ ውስጥ የተወሰኑ ወረዳዎች አሁንም ትምህርቱን ከቨር ለማድረግ ፖርሽን ከቨር ለማድረግ ሌት ነው የጀመሩት በሰላሙ ምክንያት። ይሄ ያለ በዛው ዞን ሁለት ወረዳዎች የ8ኛ ክፍል ፈተና አልተፈተኑም። ከምስራቅ ወለጋ እንደዚሁ ሊሙ አካባቢ ሁለት ወረዳዎች እንዲሁ ፈተና አልተፈተኑም የ8ኛ ክፍል ፈተና። እና ለነሱ ፕላን ቢ ፈተና ዘጋይተን ልክ ፖርሽኑን ሲሸፍኑ ሲዘጋጁ ፈተናውን ለመስጠት ሁሉም አዘጋጅተናል። የትምህርት ጊዜ ያለፈባቸውም ደግሞ በቀረው ጊዜ ውስጥ በክረምቱ ላይ ከፈር አድርገው ከሌሎች አካባቢዎች ከጓደኞቻቸው ጋር እንዲደርሱ ስራ እየተሰራ ነው ማለት ነው። እንግዲህ የኦሮሚያ ክልል በክልሉ ቀደም ሲል እንዳነሱት የአዳሪ ትምህርት ቤቶችን በማስፋፋት መልካም የሚባል ጅምር ላይ መሆኑ ይታወቃል። ይሄ መልካም ጅምር ግን በሌሎች ክልሎችም ተስፋፍቶ በሀገሪቱ እኩል የትምህርት ተደራሽነትና ጥራት እንዲኖር ከማድረግ አንጻር የክልሉ ትምህርት ቢሮ ምን እየሰራ ነው? እናንተ ሌሎች ክልሎችም ይሄንን መልካም ተሞክሮ ተቀብለው ተግባራዊ እንዲያደርጉ ለማድረግ? አሁን ትክክል ነው። እንግዲህ አንድ ሀገር ነው የምንገነባው፣ አንድ ኢኮኖሚ ነው ያለን እና አንድ ሰው ለብቻው ቢሮ የትም አይደርስም። ይሄንን ልምድ የአዳሪ ትምህርት ቤት ጉዳይ ሲመጣ ስትራቴጂክ ቲሙ በኢትዮጵያ ውስጥ ያሉ የትኛውንም የቦርዲንግ ስኩሎች ኤክስፒሪየንስ ጥሩ የተባሉ ልምዶችን ሁሉ ቀምሮ ነው እንጂ ከኦሮሚያ ብቻ የቀመርነው ልምድና ወደ ስራ የገባ አይደለም። ከአማራ ክልል፣ ከደቡብ፣ ከአዲስ አበባ፣ ከኦሮሚያም ጥሩ የሆኑ ቦታዎች የተለያዩ በኤንጂኦስ የሚተዳደሩ ትምህርት ቤቶች፣ በአዲስ አበባም ደግሞ የግል ትምህርት ቤቶችን እና አዳሪ ትምህርት ቤቶችንም እንዲሁ ልምዳቸውን ቀስመን ነው አደራጅተን ወደዚህ የገባ ነው። አሁን ልምዱ በጣም በጣም ጥሩ ልምድ ነው። በተለይ የኮንስትራክሽን ኤክስፒሪየንሱ እንዴት ነው የደረሳችሁት የሚለውን፣ እንዴት ተማሪዎችን መረጣችሁ፣ መምህራንስ እንዴት ተመለመሉ፣ የአስተዳደሩስ ምን ሰራ፣ የትምህርት አስተዳደሩም የአስተዳደር መዋቅሩም ምን ሮል ተጫውቶ ነው የሚሉትን እነኚህ ሁሉ ቀምረን አስቀምጠናል። እስካሁንም ብዙ ክልሎች እንደዚሁ በቴሌፎንም በምንገናኝባቸው መድረኮች ሁሉ እነኚህ ልምድ እየተለዋወጥን ነው። ሁሉም የተወሰኑት ኦልሬዲ ወደ ስራም ገብተዋል። ተመሳሳይ እርምጃዎችን ለመውሰድ ስራ ውስጥ ናቸው። የግንባታውን ኤክስፒሪየንሳችንን ሼር እያደረግን ነው፣ እንዴት አድርገን እንደሰራ ነው። አመላመሉም
ያዘጋጀናቸውንም ዶክመንቶች ደግሞ አሳልፈን እንሰጣቸዋለን። ለምን ኮምፒቲሽን ሲመጣ ነው እድገት በኮምፒቲሽን ውስጥ ነው እንጂ አንድ ሰው ብቻውን ሮጦ አሸናፊ ሊባል አይችልም። እንዲሁ ሩጫ ነው የሚባለው እንጂ የማሸነፍ የመሻሻል ነገሮች አይኖሩምና ሁሉም ክልል በዚሁ አሰራር እንዲሄድ የደገፍናቸው ነው። በክልሉም ትምርት ቢሮ ደግሞ ሌሎች ክልሎች ላይ ሁለተኛ ደረጃ ይፈቦሩ ኤክስፒሪየንስ እየሰጠን ከራሳችንም ድጋፍ እያደረግን ያለንበት ሁኔታ አለና እድገት አብሮ ነው። አገርም የጋራናትና በዚሁ አጋጣሚ የትኛውም ክልል የትኛውም ማዋቅር መጥቶ ከኦሮሚያ ትምርት ቢሮ አለ የሚለውን ልምድ ጥሩ ነው ብሎ የሚገምተውን ልምድ የራሳቸውንም እንደዚሁ ለኛም ሼር እንዲያደርጉ ጥሪ ማድረግ ፈልጋለሁ። እንግዲህ በተለይ በ2014 የትምርት ዘመን የ12ኛ ክፍል ብሔራዊ ፈተና ወስደው ወደ ዩኒቨርሲቲ ወይም ወደ ከፍተኛ ትምህርት ተቋማት ከተቀላቀሉት ተማሪዎች መካከል 52% የሚሆነው ከኦሮሚያ ክልል ነው። በእርግጥ ኦሮሚያ ክልል ሰፊ የቆዳ ስፋት የህዝብ ብዛት ያለው ክልል ነው። ሆኖም ግን ከዚህ ጋር በተያያዘ አንዳንዶች ውጤቱን ይሄንን ሁኔታ ማይቀበሉ አሉ። የተለያዩ ነገሮች ተደርገው ነው ምናምን የሚሉ አሉና በዚህ ጉዳይ ላይ ያሉት አስተያየት ምንድን ነው? አሁን ዘንድሮ ይሄ ጉዳይ በሶሻል ሚዲያውም ላይ በተለያዩ ሜንስትሪም ሚዲያዎችም ላይ ስም መጥራት ብቻ ነው የቀራቸው እንጂ እንደዚህ አይነት መልእክቶች ሲተላለፉ ነበርና ትክክል ነው። በነገራችን ላይ እንደ አገር ከተፈተኑት ተማሪዎች ከግማሽ በላይም ከኦሮሚያ ነበር። ወደ 253,000 ተማሪዎችን ፈተና ላይ ያስቀመጥ ነው። ይህንን እንግዲህ የሴኩሪቲም ጉዳዮችን ሁሉ ኦቨርካም በማድረግ ነው እንጂው በቀላሉ አይደለም። ችግሮች ነበሩ፣ የሰላም ጉዳዮች አንቺም እንዳነሳሽው። እነኚህን ሁሉ ከጸጥታ መዋቅር ጋር፣ ከአስተዳደር ጋር፣ ከቤተሰብ ጋር በመወያየት እንዴት አድርገው ልጆቻቸውን ማዘጋጀት እንዳለባቸው የጸጥታም ጉዳይ እንዴት አሸነፈ ለዚህ መብቃት እንደሚቻል ሁሉም የራሱን ሰርቷል። በተለይ በዚሁ አጋጣሚ የኦሮሚያ ክልል የአስተዳደር መዋቅር ልክ የትምህርት ቢሮ መዋቅር እንደመሆን ነው የሚሰራውና የነሱም ድጋፍ የጸጥታውም ክፍል ድጋፍ ከፍተኛ ነበር። ይሄ ጉዳይ እስከ ፓርላማም የሄደ ጉዳይ ነው። ትክክል አይደለም። የተወሰኑ ቦታዎች መውደቆች ነበሩ። በተለይ አንዳንድ ክልሎች እስከ 30% ብቻ ነው ያለፈው። አዲስ አበባን ጨምሮ እስከ 30 ውስጥ ናቸው። የተወሰኑ ቦታ ደግሞ 60% የሚያሳልፉ አሉ። ከአቻምናና ከዛ በፊት የነበሩ ትሬንድ ሲጠና ግን ኦልሞስት ኦሮሚያ አምና 51% ነው ያሳለፈው። ዘንድሮ ያ ተሻሽሎ 52.8 ነው እንደ ክልል ያሳለፍ ነው እና ከተፈተኑት ማለት ነው። እና መረጃው የትምህርት ምዘናና ፈተናዎች ድርጅትም የነበረውን ትሬንድ ሁሉ አምጥቶ መድረክ ላይ ቁጭ ብሎ ያለው መረጃ የትኛውንም ቼክ ተደርጎ ሲታይ ግን የተባለው ሌላ ነገር ነው። እና እንዲያውም የኦሮሚያ ምንም ልዩነትም ጥሩ ፕሮግረስም አላሳየም። የ1% መሻሻል ነው። ሌሎች በርግጥ ወርደዋል። ከ60-70% ወደ 35 መጥተዋል። ለምን እንግዲህ ያው ያ ጥናት ይፈልጋል። መዘናጋት ሊሆን ይችላል ስራ ላይ። አሁንም እኛ በየክልሉ ትምህርት መዋቅር ሁሉ ተማሪዎችን የ12ኛ ክፍል እንዲያበቃቸው ቱቶሪያል እየሰጠ እንዲቆይ ቤተሰብንም እየመከርን ነው። ባገኘነው አጋጣሚ ሁሉ በትምህርት መዋቅር ብቻ ሳይሆን ይሄንን መንሰራው በአስተዳደር መዋቅርም ጭምር ነው ድጋፍ እንዲያደርጉ ተማሪዎች ግዚያቸውን እንዳባክኑ ስራ እየተሰራ ነውና ፒውርሊ የስራ ውጤት ነው እንጂ ሌላ ምንም ነገር አልነበረም። ቢገኝማ መቼም ዝም አይባልም ነበር። ሙከራ ተደርጓል። የተለያዩ ድርጅቶች በዚህ ጉዳይ ለማጥራት ጉዳዩን ትክክል ነው ወይ የተባለው ብለው አጥርተዋል። የተለያዩ ድርጅቶች የመንግስት ማዋቀርም የተለያዩ ፌደራል ድርጅቶች ይሄንን እስከ ፓርላማ ድረስ ማለት ነው አጥርተው መረጃ ሰብስበው ነው ውሳኔ ላይ የደረሱትና ይሄ
እንዲሁ አሉባልታ ነው እንጂ ፋክቶ ግን ምንም የተለየ ነገር አልነበረም። በመጨረሻ እንግዲህ የኦሮሚያ ክልል ለ2015 የትምህርት ዘመን በትምህርት ቤቶች የመገባ መርሃ ግብር ሊጀምር መሆኑን ቀደም ብሎ አስታውቋል። ይህ ምን ፋይዳ አለው? እንዴት ነው ሊተገበር የሚችለው የሚለውን እንመልከት። እሺ፣ ይሄን መጀመሪያ ላይ ያነሳውልሽ ጉዳይ ነው። አንድ የትኩረት አቅጣጫ አድርገን ለ2015 እየሰራንበት ካለንበት ጉዳዮች ውስጥ ይሄ አንደኛው ነው። የኦሮሚያ የትምህርት ቤት ምገባ የሚያሳየው የምገባ ፕሮግራም የሚያገኙ ተማሪዎች አንደኛ ከክፍል አይቀሩም፣ ሁለተኛ ጤንነታቸውም ልጆች በተለያየ ምክንያት የመቅረት እንትን አይታይም፣ ሁለተኛ የትምህርት ውጤታቸውም የተሻሻለ ነው፣ ጥሩ ደረጃ ላይ ነው ያለው። መጠነ ማቋረጥም እንዳልችው ኦልሞስት የለም ማለት ይቻላል። እና በከፍተኛ ደረጃ ልዩነት አለ ምገባ ፕሮግራም ከሚሰጥና ከማይሰጥ። በኦሮሚያ ምገባ ፕሮግራም ያለን በቆላማው አካባቢ ነው፣ የዝናብ እጥረት ባሉባቸው በአርብቶ አደር አካባቢዎች ላይ ነው። ወደ 735,000 ተማሪዎችን ነው የመገብ ነው ባለፈው በስምንት ዞኖች ውስጥ። እንግዲህ የገንዘቡ ከየት መጣ? የኦሮሚያ ትምህርት ቢሮ ወደ 264 ሚሊዮን ብር ነው ለዚህ ጉዳይ የመደብ ነው ባለፈው 2014 ዓመት ላይ። የተለያዩ ኤንጂኦስ ሎካል ኢንተርናሽናል ኤንጂኦስም አሉ። ለምሳሌ የኦሮሚያ ልማት ማህበርም የራሱን ሮል ይጫወታል እዛ ላይ። በዚህ መሰረት ወደ 735,000 ተማሪዎችን መገበናል። እና ያንን የሚያሳየን ውጤቱ የዚህ ስራ ውጤት የሚያሳየው ጥሩ ነገር ነው። እንግዲህ ሌሎች አገሮችም ላይ የምገባ ፕሮግራሞች አሉ። ከትምህርት ውጤት ጋር ከትምህርት ጥራት ጋር የሚገናኝ ጉዳይ ነው የትምህርት ምገባ። እና በ2015 ወደ 7.5 ሚሊዮን ተማሪዎችን ለመመገብ ፕላን አድርገናል። እነኚህ ተማሪዎች የቅድመ አንደኛ ደረጃ ተማሪዎች በሙሉ፣ ከአንደኛ ክፍል እስከ አራተኛ ክፍል ያሉ ተማሪዎች በሙሉ፣ በቆላማው አካባቢ አንደኛ ደረጃ ተማሪዎች ሙሉ የሚያጠቃልል ነው ማለት ነው። ይሄንን እንዴት አድርገን ነው የምገባ ፕሮግራምን እናዘጋጀው? አንደኛ በኦሮሚያ ክልል አንድ አዋጅ ታውጇል። ይሄ አዋጅ የቡሳ ጎኖፋ የመረዳዳት ድርጅት ይሄ በቢሮ ደረጃ ተዋቅሮ እስከ ቀበሌ ድረስ የተዘረጋ መዋቅር ነው። በዚህ መዋቅር ተጠቅሞ ከህዝቡ ሞቢላይዝድ የሚሆን የምግብ እና ምግብ መሰል ነገሮች ለዚህ ለሚያስፈልጉ ሞቢላይዝድ እንዲሆን ስራ እየተሰራ ነው። ይሄንን የክልሉ መንግስት እየሰራ ነው። በክልሉ መንግስት ስር ደግሞ የሴቶች ህጻናትና ሴቶች ቢሮ፣ የባህል እና ቱሪዝም ቢሮ እንደዚሁም ደግሞ የጥቃቅንና አነስተኛ ድርጅቶች በዚህ ላይ ይሳተፋሉ። ማን ነው እነኚህን ተማሪዎች ምግብ የሚያዘጋጀው? እዛ ወላጆቻቸው ሴቶች እንደዚህ ተደራጅተው የሚያዘጋጀው። ከየት ነው ነዳጅ ወይም ደግሞ እንጨት ማብሰያ ማቴሪያሎች የሚገኙት? ከዛው እህሉም የሚገኘው ከነዚሁ አካባቢዎች ማደራጀት ነው። መንግስት የሚሰራው የማደራጀት እና የህዝቡን ንቃተ ህሊና እና በጉዳዩን እንዲረዳ ስራ እየተሰራ ነው። ተስፋ እናደርጋለን በዚህም ሰክሲድ እናደርጋለን። ለምን ከዚህ በፊት ብዙውን ጀምረን ህዝባችን አላሳፈረንም። ትምህርት ላይ የምንጠይቀውን የትኛውንም ጥያቄ ፌል አድርገን አናውቅም። ለምሳሌ አቻምና 30,000 ተጨማሪ ክፍሎችን እንገነባለን ብለን ለህዝባችን አቀረም 34,248 ገነባ። አምና ቅድመ አንደኛ ደረጃ ትምህርት ቤቶችን ወይም ቡረቦሮችን እንገባ 3,000 ብለው የክልሉ ፕሬዚደንት ተከብሮ አቶ ሽመልስ አብዲሳ አናውንስ አደረጉ። ህዝቡ እንዲያውም ከዛ በላይ 3,377 ነው የገነባው። አሁንም ዘንድሮ እንደዚሁ ታውጇል፣ ጥያቄ ለህዝቡ ቀርቧል። ይሄም ይሳካል ብለን ነው የምናምነው እና
ብዙም የሚያጠራጥር ጉዳይ የለንም ማለት ነው። ለዚህ በዚሁ አጋጣሚ የኦሮሚያን ህዝብ እጅግ በጣም ላመሰግን ወዳለው ለምን አገርን ለመለወጥ የትምርት ጉዳይን እንደ ዋና ጉዳይ ተደርጎ መወሰዱ ዑነትም ደግሞ ይሄው ነው። ዓለም አቀፍ ዑነት ነው ይሄና አገርን ለመለወጥ የመጀመሪያው መነሻው ትምርት ነው። ሌሎች ሀገሮች እንደ ማሌዥያ እና ቪየትናም የትምርት ማዋቅራቸውን ቀይረው ነው አገራቸውን አሁን እነሱ እንደ ምሳሌ የምናገረው ምንም ትምርት ቤት ኢንፍራስትራክቸር በሌለበት ህዝቡን አሳመኑ የትምርት አመለካከታቸውን ለወጡ መምህራን በቁርጠኝነት ገቡበት አገሪቷ ተለወጠች። የኛም ሀገር ይሄው ነው ብለን እንደምንጠብቀው። መልካም። በምክትል ቢሮ ኃላፊ ደረጃ የኦሮሚያ ትምህርት ቢሮ አማካሪ አቶ ኤፍሬም ተሰማ ከፕራይም ወቅታዊ ጋር ቆይታ ስላደረጉ እንዲሁም ሰፊ መረጃ ስላደረሱ እናመሰግናለን። እኔም እጅግ አመሰግናለሁ። ተመልካቾች፣ ከፕራይም ሚዲያ ፕራይም ወቅታዊ በትምህርት ጉዳይ ላይ ያተኮረው ይህን ይመስላል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።